بسم هو ولد ومنفس كدوس أهدو أملاك أمين أملاكاتشين أبادرشين إزيابير ببرد يتعرشو إزيابير رجوش እንደምን ዋላችሁ? ምህረቱን ከኛ አላራቀምና አምላካችን አባታችን እግዚአብሔር ስሙ የተመሰገነ ይሁን። የማምላክ የወላዲተ አምላክ ምልጃና ጸሎት የጻድቁ የአቡነ ገብረ መንፈስ ቅዱስ ረድኤትና በረከት ከሁላችን ጋር ይሁን። እንኳን አደረሳችሁ። እንግዲህ ሰው እግዚአብሔር ሲፈቅድለት እግዚአብሔር ሲያደርግለት ከዘመን ዘመን ይሻገራልና ከዘመን ዘመን መሻገር በጣም ቀላል ነገር ሆኖ የምናየው እግዚአብሔር ስለሚያሻግረን ከፍለን ስለማንሻገርበት ምንም ወጪ ስለማናወጣበት ከዘመን ዘመን ስንሻገር ያለን ደስታ በጣም ውስን ከሁሉ በዓላቶች ሁሉ እንደተነሳየው እንደልደቱ ሁሉ እግዚአብሔር እኛን ከዘመን ዘመን ሲያሻግረን በቤቱ ተገኝተን ተባርከን አመቱን ተቀድሰን እንድንውል በቤቱ ተገኝተን አመቱን በእግዚአብሔር ቤት እንጀምረው መልካም ነውና ሁላችንንም በቸርነቱ እዚህ ያደረሰ አምላክ ባለፈው ከሰራነው ስህተት ከበደልነው በደል ሁሉ ይቅር እንዲለን እሱ ቅዱስ ፈቃድ ይሁንልን። እንደ እግዚአብሔር ቅዱስ ፈቃድ አሁንም የአዲስ አመት መግቢያ ላይ ስለሆነ ያለ ነው። ከ365ቱ ቀናት ውስጥ አምስቱ ብቻ ስለሆነ የተነካው አጽንተን ይህንን አመት አበክረን ይህንን አመት እንዴት እንደምንኖረው እንዴት እንደምንከርመው መማማር ስላለብን የትምህርታችን ርዕስ የሚሆነው ልብህን ጠብቀው ወይም ልብሽን ጠብቂው በሚል አራት ነጥብ በተደረገበት ኃይለ ቃል ይሆነ። እንግዲህ የሰው ልጅ ልቡን ከጠበቀ ብዙ ነገር መስራት ይቻላል። ነገር ግን ልባችንን እንዳንጠብቅ የሚያደርጉ ነገሮች ደግሞ በጣም ብዙ አሉ። ከማይታዩ ርኩሳን መናፍስት ጀምሮ ከሚታየው በልጭልጭ ዓለም ከምንኖራቸው ሰዎች በተለያየ ምክንያት ብቻ ልባችን እንዳይጠበቅ እንሆናለን። ዛሬ ሁለቱን እንመለከትና ነገራችን እንጠቀልላለን። የመጀመሪያው ልባችንን አጥብቀ ልብህን አጥብቀ ጠብቀው ነው የተባለው። ልባችንን አጥብቀን የምንጠብቅበት ምክንያት የማይሆን ነገር ውስጥና የማይሆን ችግር ውስጥ እንዳንገባ የማይሆን ነገር ወይም የማይሆን ችግር ውስጥ እንዳንገባ። እንግዲህ ልቡን ያልጠበቀ ሰው ምናስተውለው ልቦናው በደንብ አርጎ አስተውሎ ልቦናው ተመራምሮ የምንሰማውን የምናየውን ነገር ወደ ልቦናችን አስገብተን እዛ ውስጥ በስሎ እዛ ውስጥ አድጎ እዛ ውስጥ ሰፍቶ እዛ ውስጥ ውሳኔ አግኝቶ ወደ ተግባር ከመለወጡ በፊት ችግር ውስጥ እንዳንገባ አጥብቀን ምናችንን መጠበቅ አለብን? ልባችንን መጠበቅ አለብን። ብዙ ሰው ችግር ውስጥ የገባው ብዙ ሰው ስህተት ውስጥ የገባው ያለፈውን አመት ያለፈውን የሆነ ነገር ያለፈውን የተከሰተ ነገር በመርሳት ልቦናውን ሳይጠብቅ ድጋሚ ሌላው ነገር ውስጥ ይገባል። ከችግር ወደ ችግር፣ ከፈተና ወደ ፈተና፣ ከሀዘን ወደ ሀዘን የተለያዩ ብቻ የእያንዳንዱ ሰው ህይወት ተዘርዝሮ አያልቅም በዚህ ሰዓት። ስለዚህ እግዚአብሔር ምን አለ? አጥብቀ ልብህን ጠብቀው። በአዲሱ ዓመት ከእኛ የሚፈልገው አጥብቀ ልባችን እንድንጠብቅ። ለምን ሲባል ችግር ውስጥ እንዳንገባ፣ ስህተት እንዳንሰራ፣ የማይሆን ነገር ውስጥ እንዳንገባ። ይህንን በታሪክ አስደግፈን እናያለን። የይሁዳ ንጉሥ ሕዝቅያስ ትንቢተ ኢሳይያስ ምዕራፍ 36 37 38 39 እንደው ማታ ገብታችሁ አንብቡት። የሰው ልጅ ሕይወት ከምዕራፍ ምዕራፍ ከአንድ ገጽ ወደ አንድ ገጽ እንዴት እንደሚለወጥ እያንዳንዱ የመጽሐፍ ቅዱስ ምዕራፍ የእኛን የዕለት ተዕለት ሕይወት ነው የሚነግረው። አንድ ቀን ውለን ስናደር
አንድ ምዕራፍ ይገለበጣል በሕይወታችን ውስጥ አንድ ደቂቃ ሁለት ስናደር አንድ ቁጥር አንድ ምዕራፍ ብዙ ቁጥሮች አሉት አይደል ያ የሚያሳየን በአንድ ምዕራፍ ውስጥ በአንድ የሰው ልጅ ሕይወት ውስጥ የተለያዩ ቁጥሮች ተጽፈዋል የተለያዩ ነገሮች ይከሰታሉ ማለት ነው የተለያዩ በጣም ከሚገርመኝ ጥቅሶች መካከል ልብ አምላክ ዳዊት መዝሙር 118 ቁጥር 98 ላይ ልብ በሉ መዝሙር 118 መዝሙር 118 ቁጥሩ 96 እና 97 ላይ በደንብ ደስ በሚል ልቡን በጠበቀበት አጥብቀ ልብን ጠብቃለህ ያለው ልቡን በጠበቀበት ወቅት በጣም ደስ የሚል መዝሙር ዘመረ ምን ብሎ ህግ ለኔ ትዝታዬ ነው ህግን ለኔ ትዝታዬ ነው መኖሪያዬ ነው መተዳደሪያዬ ነው ደስ ብሎኝ ነው የምጠብቀው ለዘላለሜ ነው አልበቅ ባንተ ህግ መኖር ደስ ስለሚል ለዘላለም እኖርበታለሁ አለ መዝሙሩ 108 118 ቁጥሩ 97 ነው አሁን እናወራው ስለ ቁጥሩ በአንድ ምዕራፍ ውስጥ ቁጥር 136 ላይ ስትሄዱ እዚህ 97 ላይ ህግ ለዘላለም ነው ብሎታል እግዚአብሔር 136 ላይ ስትሄዱ ህግን አልጠበቅኩምና የውሃ ፈሳሾች ከዓይኖች የፈሰሱ አለ ህግን ስጠብቅ ኖሬ እሞታለሁ ያለው ሰው በአንድ ምዕራፍ ውስጥ ቁጥሩ ሲቀየር ምን ሆነ ህግን አልጠበቅኩምና አለቅሳለሁ ተመልከቱ እንግዲህ የሰው ልጅ ህይወት ይሄ እኛ ምዕራፎችን በህይወታችን ውስጥ የሚወጣው የሚወጣው የሚወርደው ነገር ሁሉ የሚመዘገበው በምንድን ነው በቁጥር ነው ስለዚህ አንድ ገጽ ስንገልጽ መጽሐፍ ቅዱስ ውስጥ አንድ የህይወት ምዕራፋችን ያልፋል ማለት መጽሐፉን ስንገልጥ ቅድም እቤት የነበረን ወይ ስራ ቦታ የነበረን ሰዎች ምዕራፉን ተኮፍሰን ተቀምጠን አሁን የሰርክ ጉባኤ የሰርክ ጸሎት ሲደርስ የተገኘ ይሄ ሁሉ የህይወታችን ምዕራፍ ውስጥ የተጻፈ ቁጥር ወደ እግዚአብሔር ቤት እንሂድ ባገኝ ጊዜ ምን አለ ደስ አለ ስለዚህ ደስ እንዲለ ምን አደረገ ወደ እግዚአብሔር ቤት መጣ ወደ እግዚአብሔር ቤትም ስንመጣ እቺ ቁጥር ህይወታችን ላይ ተጻፈለች ምክንያቱም በደጁ መግቢያ የሚተጋ ሰው የደጁ መድረክ የሚስቀብል ሰው ትምህርቱን የሚሰማ ሰው ጠቢብ ይሆናል እና ትንቢተ ኢሳይያስ ምዕራፍ 36 ምዕራፍ 37 38 39 ስታነቡት የአንድ ሰው ታሪክ በተለያየ ምዕራፍ በተለያየ ቁጥር ተጽፏል የማ የይሁዳ ንጉስ የሕዝቅያስ ታሪክ አሁን ይህ ሰው እዚህ ጋር እግዚአብሔርን የሚፈራ ደግ ሰው እንደነበረ ከዳዊት ቀጥሎ የተነሳ ደግ ንጉስ እንደነበረ ተነገረ የሚቀጥለው ምዕራፍ ላይ ደግነቱ ተነግሮ ሳያልቅ በጸና ታመመ የሚቀጥለው ምዕራፍ ላይ እንደሚሞት አወቀ የሚቀጥለው ቁጥር ላይ እድሜ ተጨመረለት ነገሮቹ ሲቀያየሩ አየሁ ከዛስ እንደገና ጭንቀት መጣበት ሰናክሬም መጣበት እንደገና አለቀሰ ደብዳቤ ለእግዚአብሔር ጻፈ ያም ታሪክ ተቀየረ እግዚአብሔር እኔ ይህችን ከተማ አታደጋታለሁ ጋርዳታለሁ ስለ ባሪያዬ ስለ ዳዊት ስል ስለዚህ አታስብ በመጣበት መንገድ መልሰዋለሁ እሱም ጭንቀት አለፈ ሁሉም ነገር ተስተካከለ አሁን ታመመ የነበረው ተነሳ ተጨንቆ የነበረው ሁሉም ነገር አለፈ እዛ ሰዎች መዳኑን ሰምተው ሊጎበኙት መጡ አጥብቀ ምን ጠብቅ ተብሎ ልብ ሳያጣራ ስለ ሰዎች እግዚአብሔርን በደንብ ሳይሰማ እግዚአብሔር ከሱ ምን እንደሚፈልግ ሳይሰማ የመጡትን ሰዎች ተከፍቶ የማያውቀውን ግምጃ ቤት ከፍቶ የእግዚአብሔርን የቤተ መቅደስ ዕቃዎች በሙሉ አሳየ ስህተት ውስጥ ገባ ምን በማለት በማሳየት ማየት ለማይገባቸው ሰዎች ሕይወቱን አሳየ ይህንን ቃል ልብ ብላችሁ ያዙ ማየት ለማይገባቸው ሰዎች ሕይወቱን ምን አለ አሳየ በምን በስሜታዊነት
የሰው ልጅ የመጀመሪያ ችግሩ ስሜታዊነት በትንሹ ያለቅሳል፣ በትንሹ ይከፋዋል፣ በትልቁ ያለቅሳል። ትልቅ ችግር የሚደርስ እንባው የሚወጣው ከስንት አይን ነው? ካሉት አይኖች። ትንሽም ደግሞ ችግር ትድረስ አባቶቻችን ጥሩ አርባ ሰምረዋል። እናቱ የሞተችበትም ገበያ የሄደችበትም ምን ይላል? ያለቅሳል። ለሁሉ ነገር ይለቀስ ያስለቅሳል። የሚቻል ደግሞ ብንችለው ምንም የማንሆንበት ይወጣል። ለሁሉ ነፍ ቀናቸው። ስለዚህ ሕዝቅያስ ምን አደረገ? ትንቢተ ኢሳይያስ ምዕራፍ 39 ቁጥር 3 ነቢዩ ኢሳይያስ ወደ ንጉሱ ሕዝቅያስ መጥቶ እነዚህ ሰዎች ምን አሉ? ከወዴት መጡልህ አለው። ሕዝቅያስም ከሩቅ አገር ከባቢሎን መጡልኝ አለ። እርሱም በቤት ያዩት ምንድን ነው አለ። ሕዝቅያስም በቤት ያለውን ሁሉ አይተዋል፣ በቤተ መዛግብቴ ካለው ያላሳየኋቸው የለም። ኢሳይያስም ሕዝቅያስም የሰራዊት ጌታ እግዚአብሔርን ቃል ስማ፣ እነሆ በቤት ያለው ሁሉ አባቶች እስከ ዛሬ ድረስ ያከማቹት ሁሉ ወደ ባቢሎን የሚፈልስበት ወራት ይመጣል፣ ምንም አይቀርም ይላል እግዚአብሔር። ከአንተም ከሚወጡት ከምትወልዳቸው ልጆች ማርክ ይወስዳሉ፣ በባቢሎን ንጉሥ ቤት ውስጥ ጃንደረቦች ይሆናሉ። ሊጠይቁት እንኳን ደህና ብለው ስለመጡ ቤተ መዛግብቱ ማየት የሌለባቸውን ነገሮች በሙሉ አውጥቶ በስሜታዊነት ሕይወቱን አሳየ። በዛ ምክንያት የታየው በሙሉ ምን ይሆናል አለ እግዚአብሔር፣ ወደ ባቢሎን ይወርዳል። ይህን ስህተት ስንት ሰው ሰርቶት በስሜታዊነት ለተዋወቀነው ሰዎች በሙሉ ቤታችን ሕይወታችን የማይገባውን ነገር አሳይተን አሁን መራመድ ያቃትን ሰዎች በጣም ብዙ ነው። የአፋችንን መዝጊያ መጠበቅ እየቻለ የአፋችንን መዝጊያ ሳንጠብቀው የሆነ ነገር ተናግረን ያ ወሬ ተገልብጦ ተዛምቶ መልኩን ቀይሮ ቁመቱ አድጎ ታሪኩ ተለውጦ ምናልባት ጆሮ ለባለቤቱ ባዳ ሆኖ እንጂ ስጋችን የሚበላበት ትልቅ ወሬ ሆነ። ምን አድርገን ያሳየን? ለማይገባቸው ሰዎች ያሳየነው ሕይወት ለማይገባቸው ሰዎች። ስለዚህ አንድ ሰው ልቡን አጥብቆ የሚጠብቀው የማይሆን ስሜት ውስጥ ገብቶ የማይሆን ስህተት ሰርቶ የማይሆን ነገር አድርጎ ሕይወቱን ምስቅልቅሉን እንዳያወጣው እግዚአብሔር በአዲሱ ዓመት ምን አለ? አጥብቀ ልብህን ጠብቀ። አጥብቀ ልብ ዝም ካለ አፍም ምን ይላል? ዝም ይላል። ወደ አፍ የሚወጣው ልብ ላይ ሞልቶ የተረፈው ልባችን ላይ ሞልቶ የተረፈው ስሜት ከሆነ ያ ስሜት ገደል ነው የሚሰጠው። ምክንያቱም ስሜት ቁጥጥር ይፈልጋል። ካልተቆጣጠር ነው ምን ያደርግ? አስክሮ ይጠላል። ለዚህ ነው የእግዚአብሔር ነቢይ ምን ያለ? የደጅህን መዝጊያ የአፍህን መዝጊያ ምስጢርህን በብብት ከሚተኛ ሰው ጠብቃል። በጣም ቅርብ ከሆነ ሰው ሁሉ የምንጠብቀው ነገር አለ። ከዚህ በፊት አስረግጠን ተነጋገር። የህግ ጉዳይ ካላችሁ መንደር ውስጥ ማውራት አያስፈልግም። የት ነው የሚወሰድ? ጠበቃ ጋር። ለምን ጠበቃው ምን አለ? የሙያው ግዴታው ስነ ምግባሩ የእናንተን የህግ ጉዳይ ለሰው አሳልፎ መስጠት አይችልም። ኃጢአት እስከሆነ ወዴት ነው የሚወሰድ? ወደ ካህን ጋር። ህክምና እስከሆነ ወደ ሐኪም ገራጅ ሄዶ ስለ ጤና ጉድለት ማውራት መኪና አይደለም መቼም ፈተው አይገርም። ስለዚህ ሕዝቅያስ ለማያውቃቸው ሰዎች ልንጠይቅን መጣን ላሉ ሰዎች ቤቱን ሕይወቱን አሳየ። ብዙ ሰዎች በዚህ ምክንያት ስቃይ ውስጥ ይገባል። ስቃይ ውስጥ እንዳንገባ እግዚአብሔር እየመከረ ነው።
እግዚአብሔር ሰው ኢያሱ ሰላዮች ተልከውበት ነበር ባንድ ወቅት እሱ በሙሴ ዘመን ሀገር እንዲያይ እንዲሰልል ከተላኩ ሰዎች ውስጥ ስለነበረ በጣም ስለሚያቀሰላይን ጉዳይ አሮጌ ለብሰው እንጀራ አሻፍተው ከሩቅ እንደመጡ አርገው መጡና ያታለሉት ሞከሩ ከሚነግሩት ነገር ከሚያደርጉት ነገር የተነሳ ምንም ሊዋጥለት አልቻለም አጥብቆ ልቡን ጠበቀና ቀስ ብሎ ተከታትሎ በምንም ስሜት ሳይሆን በጥበብ ያዛቸው ሰላዮቹ እኛ በሕይወታችን ውስጥ ብዙ ሰዎች ሊገጥሙን ይችላል አጥብቀን መጀመሪያ ልባቸውን ጠብቀው ከሰው ለምን መጽሐፍ ይመክራል ያገኘውን ሰው ሁሉ ወደ ቤት አትውሰድ ላገኘው ሁሉ ሚስጥርን አትወጣ ልበ ቀላል አትሁን ልበ ቀላል ሰው የነገሩትን በሙሉ ወስዶ ይናገራል የሆነለትን በሙሉ ወስዶ ይናገራል ለእግዚአብሔር የሚነገር ነገር አለ ለሰው የሚነገር ነገር አለ ስለዚህ በሕይወታችን ውስጥ ስጋት ውስጥ እንዳንገባ እንደ ሕዝቅያስ መጀመሪያ ማነከፍተው ቦታ ቤታችን ለምን ቤታችን ለምን ለምንድን ነው ቤቱ የተመረጠው እግዚአብሔር ሰው ሲራክ እንዲሉ ነው የምትበላው ውሃ የምትበላው እህል የምትጠጣው ውሃ የኑሮ መጀመሪያ ነው ቤትህ ግን ገበናህን መክተቻ ነው የሰው ልጅ በሕይወት ውስጥ ጉድለት አለው ያ ጉድለት የሚሸፈነው በሚዘጋው በር የእኛን ጉድለት የእኛን ድካም የሚያቅማ ብቻ ነው የእኛን ህይወት የሚያቅማን ብቻ ነው ስለዚህ ማነከፍትልበት ጊዜ አለ ያን ጊዜ ምንድን ነው ገና በስሜት በአፍላ ሰዎች አወቁን ሰዎች ደስ ትላለ ወይ ስታምሪ ወይ ደኔ ወድሻለሁ እኔ ከወድሃለሁ ስላሉ ገና ምንም ሳይፈጠር ምንም ሳይነካ ገና ማንነታቸውን ሳያውቁ እኛንም ውስጥ ሳያውቁ በስሜታዊነት ስለጮሁልን እኛም በስሜታዊነት ሁሉም በሩን ከፍትና ከልባችን እስከ ቤታችን በኋላ ቁጭ ብላ ማለሻችን ስለዚህ መጽሐፍ ቅዱስ አጥብቀ ልብህን ጠብቀው ወይም ልብህን ጠብቀው ብሎ ሲነገር ውሳኔ እንድንወስን በዚህ በቀሩት በተሰጠን አዲስ ዓመት ልባችንን ለመጠበቅ ከምን ችግር ውስጥ እንዳንገባ ስህተት ውስጥ እንዳንገባ ሕዝቅያስ የመጨረሻ ታሪኩ ስታዩ ጥሩ ነበር ቤት ውስጥ የነበሩት ንዋየ ቅድሳት የእግዚአብሔር ቤት የእሱ መዛግብት ታሪክ የአባቶቹ ከነ ዳዊት ጀምሮ የነበረ ታሪክ ወደ ባቢሎን ተማርኮ ወረደ ሕዝበ እስራኤል ወደ ባቢሎን ተማርኮ ወረደ ስቃያቸው በዛ በምን ምክንያት በሱ ስህተት እዚህ በአንድ ሰው ስህተት ሰው ሕይወት ላይ ብዙ ችግር ይደርስ ሳውሳለ አንዲት እናት ተው እየተባሉ ያገኙትን ሰው ወደ ቤታቸው ወስዳለ እና በጣም በሚያሳዝን ሁኔታ አንድ ሴት አስጠግተው ያቺ ሴት ለካ ገንዘብ ብቻ ነው የምትፈልገው አሮጌት ናቸው መነኩሴ ናቸው ገንዘብ ትይባቸው ምንቴ መድኃኒዓለም ነው አስጠግተዋት ተኛ ደክሟቸው ስለነበር ተኛ በቡና ዘነዘና እንዳልነበረ ቀጥቀጥ አርጋ ገላቸው ሄደችው ማንም አንድ በቀን የታየችው ማንም ያስተዋላት የለም ሕይወታቸው አለ ስለዚህ ወደ ሕይወታችን ውስጥ ምናስገባቸው ነገሮች ምናደርጋቸው ነገሮች መጀመሪያ ጥንቃቄ የሚደረገው በሰው ላይ ሰው ፈተና ያለ ሰው መኖር አይቻልም አውሬ ሆኖ ከሰው ተለያዩ አይደለም ሰው ፈተና መጀመሪያ በስሜታዊነት ወደ ሕይወታችን ወደ ሰውነታችን ወደ ቤታችን ሰው አናስገባ ስንት ሰው ነው
በስሜታዊነት ትዳር ብሎ በትዳር ስም በፍቅር ስም ወደድኩሽ በሚል ስም ገና እንደተዋወቁ እፍ ብለው አገሩን አንድደው ካለነሱ ማይታይ ካለነሱ ማይሰማ ካለነሱ ማይተቃቀፍ ካለነሱ ፎቶ ማይነሳ ማይለጠፍ ከዛ በኋላ እስከ ጥቂት ጊዜ በኋላ የት እንደደረሱ ማይታወቅ ቆይታችሁ ስታገኟቸው በእንባ ጎስቁለው በሐዘን ደቀው ነው የምታገኙ። አንዱ አንዱን አጎሳቁሉት፣ አንዱ አንዱን አመሰቃቅሉት፣ ወይ ሴቷ ወንዱ ወይ ወንዱ ሴቱ ባልንጀርነት የስንቱን ህይወት ዝም ብሎ በአፍላ ባለም መሰረት በሌለው ህይወት ላይ የተመሰረተ ጓደኝነት የት ደርሷል? አፈርድሜ ገብቶ መሰረት የለውማ። የጓደኝነቱ መሰረት የለው። ለምን ባልንጀራ? ልክ እኮ ባልንጀራ ስትሆኑ ከሰው ጋር እንደ ትዳር ያህል ጥንቃቄ ያስፈልገው። እንደ ትዳር ያህል ጥሩ ባልንጀራ የሚያሸኮ ሰው አይገኝም፣ በቀላል አይገኝም። ጥሩ ባልንጀራ ወዳጅ ማንም ወዳጅ ሊሆን ይችላል፣ ባልንጀራ ግን አይገኝም፣ ጓደኛ ግን አይገኝም። ስለዚህ በጓደኝነት መንፈስም ይሁን በትዳር መልክም ይሁን በምንም ብቻ ሰው ወደ ህይወታችሁ ስታስገቡ ጥንቃቄ አድርጉ፣ ልብ ይጠበቅ። የተጠበቀ ልብ ማለት ስሜት ላይ ያልተመሰረተ ህይወት ማለት። እንመለስና ወደ ተነሳንበት። ልባችን ሳንጠብቀው ስንቀር ችግር ውስጥ እንገባለን። ችግር ውስጥ ስንገባ ለትንሹም ለትልቁም እናለቅሳለን። አሁን ችግር ውስጥ ከገባን በኋላ ደግሞ ልባችንን መጠበቅ አለብን። ችግር ውስጥ ከገባን በኋላ፣ መከራ ውስጥ ከገባን በኋላ፣ ምክንያቱም ልባችንን አጥብቀን ከጠበቅነው በዚያ ሰዓት ከችግሩ የምንወጣበትን መፍትሄ ማየት እንችላለን። ከጭንቀቱ የምንወጣበትን መፍትሄ ማየት እንችላለን። ነገር ግን ልባችንን ካልጠበቅነውስ? ችግር ውስጥ ሆነን ልባችንን ካልጠበቅነው ችግሩ እየከበደ ነው የሚሄድ፣ ምክንያቱም መፍትሄ እያየን አይደለም። ምንም መፍትሄ እያየን አይደለም። የችግሩ መፍቻ ቁልፍ እጃችን ላይ ሊሆን ይችላል። ጋጥማችሁ ያውቃል ወይ? እስክሪብቶ ጆሮ ላይ ሰጥተን ወይም ቁልፉን በእጅ ይዛችሁ የመኪና ቁልፍ አይታችኋል? የቤት ቁልፍ አይታችኋል? ከየት ነው የሚመጣውስ? ይዘው ነው በእጃችን። አሁን እኮ ይዣው ነበር፣ አሁን እኮ አይቼው ነበር። ከየት ነው የሚመጣው? ልቡ የለማ፣ ቀልቡ አልተሰበሰበ። ስለዚህ አሁን እኛ 2012 ላይ እንደ ሀገር፣ እንደ ቤተ ክርስቲያን፣ እንደ ግለሰብ፣ እንደ ስደተኛ የኖርነው ኑሮ የሚያስለቀስ ብቻ ነው። ታዲያ ችግር ውስጥ ስላለን አሁን ልባችንን ካልጠበቀ መፍትሄ ነው የሚመጣው? ማልቀስ ነው የሚቀጥለው፣ ማልቀስ ነው የሚቀጥለው። ምክንያቱም ጠላቶቻችን ወይም የቤተ ክርስቲያን ጠላቶች፣ የክርስቲያን ጠላቶች የሚፈልጉት አንድ ነገር ብቻ ነው። ቅዱስ ጳውሎስ እንደተናገረ የኋላውን ረስተን ወደፊት እንዳንዘረጋና በፊት ያለውን እንዳንይዝ ነው የሚፈልገው። የኋላውን እንዳንለቀው ይፈልጋሉ። የኋላውን እንዳንጥፈው ይፈልጋሉ። ሁል ጊዜ ሰው ልቡን ካልጠበቀ ያው የሚያጋጥም የኋላውን አንጥፈው ሞት አለ በሰው ልጅ ህይወት ውስጥ፣ ጸብ አለ በሰው ልጅ ህይወት ውስጥ፣ ማጣት አለ በሰው ልጅ ህይወት ውስጥ፣ ማግኘት አለ፣ መድከም አለ፣ መራብ አለ፣ ብዙ ጉስቁልናዎች አሉ በሰው ልጅ ህይወት ውስጥ። ልክ እንደ አየሩ ጠባይ በሰው ልጅ ህይወት ውስጥ ቅድም እንዳለው የሰው ልጅ ምዕራፍ ነው። በህይወት ውስጥ ስንት ቁጥሮች አሉ? በጣም ብዙ። እነዛ ቁጥሮች ሁሉ ተዘርዝረዋል። ስለዚህ ምንድን ነው የምናደርገው ሲባል አንድ ሰው ልቡን ካልጠበቀ ችግር ውስጥ እያለ ሰው ሞተ። እኛ ቤት ሰው ቢሞት ወይም ማንኛውም ሰው ቢሞት ያ ሞት የመጀመሪያ ሞት ነው አይደል? የመጀመሪያ ሞት የማ ሞት
የአቤል ከአቤል ጀምሮ እስካሁን ድረስ ስንት ሰው ሞቱ? ምንም ቁጥር የለም፣ መቁጠር አይቻልም። እንደውም እንደዚህ ሀገር መረጃ ከሆነ በየዘጠኝ ሰከንዱ ሰው ይሞታል። በየዘጠኝ ሰከንዱ አሁን ገብተን ኦንላይን ብናይ በየዘጠኝ ሰከንዱ የአስራ ሶስት ሰከንዱ ሰው ይሞታል። በየአስር ወይ የአስራ አንድ ሰከንዱ ህፃናት ይወለዳል። እንግዲህ ልክ እጃችን ላይ እንዳለው ሰዓት የሚቆጠር ነው። ተወለደ፣ ሞተ፣ ተወለደ እያለ የሚቆጠር አንድ ሰው ሲሞት ሞቷል ብሎ ይመዘግብ። እንግዲህ አሁን ተመልከቱ፣ ይሄ ሆስፒታል ውስጥ የገባ ወይም ከመንግስት ጋር ከትራፊክ አደጋ ጋር የተገናኘ ምናምን የተመዘገበው ጫካ ገብቶ የታነቀው መርዝ ጠጥቶ የሞተው ከድልድይ ላይ ራሱን የጣለው መንደር ውስጥ ታሞ የሞተው ሆስፒታል ያልሄደው ማንም አይቆጥረው። ሊቆጠር የሚችልበት ቦታ የሞቱት ናቸው። ተቆጥረው ይህን ያህል የሚባል አንድ ሰው ቤት ውስጥ ሰው ሞተ። ከሞተበት በኋላ ሰው ቁጭ ብሎ ከአመት እስከ አመት የሚያለቅስ ከሆነ ህይወቱን ሌላ ሰው ሊቀይርለት ይችላል? አይችልም። ለሐዘኑ ግን ገደብ አመንጭቶ ልቡን አጥብቆ ያ የሞተው ሰው ያስጀመረው ስራ ካለ ያንን መቀጠል፣ የዛ ሰው ስም ህያው እንዲሆን፣ ያ ሰው በጣም ጥሩ ነገር በህይወታችን ውስጥ አስቀምጦ ከሆነ ያንን ነገር ማድረግ እንጂ ለሞተ ሰው ቁጭ ብሎ ማልቀስ ይሄ እርጉም ባህል ነው። ከኢትዮጵያ ውስጥ መጥፋት ያለበት ባህል ቢኖር ይሄ 12 ቀን ፍራሽ ላይ መቀመጥ፣ 40 ቀን ፍራሽ ላይ መቀመጥ፣ ጸጉር መላጨት፣ ጥቁር ልብስ ለብሶ እድሜ ልክ መሄድ፣ አላወልቅም ጥቁር ልብስ ገደል አብሬ ካል ቀመቃር ውስጥ አብሬ ካልገባው ደረት መምታት፣ ይህ ታገበ ለማንም የማይመች ምክንያቱም አንደኛ ውሸት ልም ያለ የሚያስጸና ለቅሶ ቢኖር የእኛ ለቅሶ ቀብረው አፈር አልብሰው እንደተመለሱ ፍራሽ በዝብዞ ሀሜት ነው የሚጀምር። ፍራሽ ተጎዝጉዞ ቁጭ ብሎ ያንን የዘር እንጀራ እየበሉ እየጠጡ እድም ፍራሽ አውቆ መነሳት ነው እንጂ ለሞተው ሰው ለሞታችው ሰው አንድ ነገር አያደርግ። አንድ ነገር ምንም የሚሰራለት ምንም ልክ ትርኢት እስኪመስል ድራማ እስኪመስል እዚህ ጋር ሲሳቅ ሲሳቅ ሆኖ አልሰማሁም የሚል ሰው ሲገባ ተነስቶ ምን ማለት ነው? እንደገና ለመጀመር እንደገና ተመልሶ ወደ ሀሜት ከዛ ሶስት ቀን ቆይቶ ዛሬ ሰለስት ነው ተነስታችሁ እሪ በሉ። ምንም ይሄ የሞተ የሞተ ባህል ቀርቦ ተመለሱ። የሚያዝነው ሰው መቼም ሰው ነውና በአንዴ አይረሳም፣ በአንዴ አይተውም፣ በአንዴ አውጥታችሁ ጣሉ እርሱ አይደለም። ግን ይሄ ፍራሽ ጎዝጉዞ መቀመጥ እሱ ምንም በመጽሐፍም የለም፣ ኬት እንደመጣ አይታወቅ፣ ኬት እንደመጣ እና አንድ ሰው ሰው ከሞተበት ልቡን ካልጠበቀ በሀዘን ራሱን ይጎዳና ቀጥሎ ምን ያደርጋል? እሱም ይሞታል። አንድ ሰው ለትዳር ሞክሮ ወይም ለጋብቻ ሄዶ ሄዶ ከፈረሰ በቃ ከዚህ በኋላ የሴታ ላይም ከዚህ በኋላ ወንዳይ ላይም ብሎ ምሎ ከተቀመጠ አሁንም ልቡን ሳይጠብቅ ይቀርና ራሱን ችግር ውስጥ ይገባል። ስለዚህ በማንኛውም ህይወት ውስጥ ስራ ማጣት ይሁን ምንም ይሁን ምን በቃ አሁን ዘርዝሬ መጨረስ አልችልም። መጀመሪያ ችግር ውስጥ እንዳንገባ ልባችን ጠብቅ። ቀጥሎ ችግር ውስጥ ከቀባን በኋላ ችግር ውስጥ ካለ ችግሩን ወደኋላ ረስተን ምኑን መፈለግ ምንም መፈለግ መፍትሄው መፈለግ መፍትሄው። ሶምሶን ሁለት አይን ነበረው፣ የምግባርና የሃይማኖት አይን። ኃይል ነበረው፣ ጸጋ ነበረው። ጸጋው ጸጉሩ ላይ ነው። ጸጉሩ ተቆርጦ ወደቀ፣ ጸጋው ጠፋ፣ አይኑን አጠፉት፣ መከራ በዙበት። እዛ አይነ ስውር ሆኖ ቁጭ ብሎ ለማልቀስ በቂ ምክንያት አለው የለው? አለው። ግን ምን አደረገ?
ቁጭ ብሎ ከማልቀስ ይልቅ የጠፉ አይኖቹን ይዞ ሊሳለቁበት እንዳወጡት ሲያውቅ ቀስ ብሎ ማዕዘን ያዘ። በዚህ ማዕዘን አስያዙት። አሁን የሚያስደግፉት ነገር ሲያስገኝ እጆቹ የሆነ ነገር ላይ ሲያርፉ አይኑ በነበረ ጉልበቱ በነበረ ጊዜ በር ዘግተውበት እንዴት በሩን በሁለት እጁ እንደነቀለው አስታወሰ። ያ ኃይሉ ምን ሊያደርግለት እንደሚችል አስታወሰ። መሳለቂያ ከመሆኑ በፊት ችግሩን በራሱ ላይ አባብሶ ችግሩን በራሱ ላይ አስቀምጦ ችግር ሳፋ ውስጥ ከመዘብዘቡ በፊት ምን አደረገ? እንዳስደግፉት አምላኬ ሆይ ስለጠፉት አይኖቼ ብለ አንድ ጊዜ ብቻ አስረኝና ጉልበቴ መልሳል። መፍትሄ ከዚህ ውስጥ ሞቼ ልውጣ ልትረፍም አላለም። አንድ ጊዜ ብቻ አስበ ኃይሌን መልስልኛል። እግዚአብሔር ኃይሉን ሲመልስ ያንን ምሰሶ ሲገፋው በሕይወቱ ያለ ከገደላቸው ይልቅ ያን የገደላቸው መልሱ ጠላቶቹን እንደ ቅጠል አረገፋቸው። ሙሉ ቤቱን ብሎት ኃይሉ ማን ስለሆነ እግዚአብሔር ስለ ስለዚህ ችግር ውስጥ ተቀምጦ ምንድን ነው ያለው? መፍትሄ ያ ደግሞ ዶፋርዶብን እሷን ተሰጠ። እችን እዚህ ዓለም ላይ ስንኖር ስራ ከብዙ ሰዎች ጋር ከብዙ ዜጋዎች ጋር እንገናኛለን። ስንሰራ በጣም ከሚገርመው ነገር ውስጥ እዚህ ያለው ሰዎች በተለይ ይህ ነጭ ማምለክ ሳይሆን እውነት መመስከር ጥሩ ነጮቹ በጣም የሚገርም ተፈጥሮ አላቸው። ጠባይ ያላቸው እንደምታውቁት መቼ እንደሚቀየሩ አሁን ሰቀውላቸው የሚቀጥለው ሰከንድ ምን ሊሆን እንደሚችል አታውቁም። እሱ አይቆጠርም። ግን ይህ በስነ ምግባር ደረጃ ለሚፈጠር ነገር መፍትሄ የሚያዩበት አቅም እጅግ ያስገርም እጅግ ያስገርም። ችግር እንዳይፈጠር የሚጠነቀቁት ጥንቃቄ እጅግ ያስገርም። ጥንቃቄ ከተደረገ በኋላ ከተፈጠረ ግን እኔ ልነግራችሁ ለኛ አሮጉን ይሰጥ ነው ብቻ መጀመሪያ ችግሩ ጋር ሲደርሱ የሚያዩት እንዴት ተፈጠረ እንደዚህ እንደዚህ ይናገራ ችግር የሚረሳ ነገር የይቅርታ ልብ የለም። መፍትሄ የማየት በር ችግር የለም። መፍትሄ ብናይ እኮ አሁን ራሱ እዚህ ምድር ላይ ተቀምጠ ሰዎች ሀያል በሚሆኑበት ምድር ላይ ተቀምጠ ሁል ጊዜ የሚያገበቁ ደግሜ ብናገር ማይሰለችን ኮሚኒቲ እንኳን የለን በነፍስም በስጋም ተባብረን ምንም ደስ የሚያሰኝ ስራ አንሰራም። እዚህ እንኳን ተቀምጠን እሺ፣ አገር ቤት ያለው በዘረኝነት ጠበበ፣ አገር ቤት ያለው በድህነቱ በችግሩ በነፃነት ማጣቱ ተጎሳቆለ፣ እኛስ ምንም ምክንያት ሳይኖረን ከመፍትሄ ይልቅ ችግር ነው የሚታየን ወይ ደግሞ መፍትሄ ብለን የምናመጣው ነገር መስበር
መገንጠል፣ መቁረጥ፣ መለያየት፣ ጥሎ መሄድ ታገላችሁ። በ27 ነው 30 ዓመት ልጅ ከ83 እስካሁን ስንት ነው? 30 ማለት ነው። በዚህ በ30 ዓመት ውስጥ አሜሪካ ላይ እያንዳንዱ ስቴት ላይ ሁለተኛው ደብር ሶስተኛው ደብር የወጡት አንዱ ደብር ጠቦ በቅቶ ቦታ አንሶ አይደለም፣ ሁሉም በምድር በጸብ ላይ ተከፈቱ። ከዛ ሁሉ ከተከፈቱት ውስጥ ታርቀው ተጣልተው ወጥተው ሁለተኛ ከከፈቱ በኋላ ወደ መጀመሪያ የተመለሱት እስካሁን አንድ ብቻ ነው። ካምስ ስቴትል ኖርዝ ካሮላይና እግዚአብሔር አብና ቅዱስ ገብርኤል። እግዚአብሔር አብ ነው ዋናው ታቦት፣ ወጥቶ ቅዱስ ገብርኤል ብለው መጥቶ ቅዱስ ገብርኤል። በቃ እነዚህ ናቸው ክርስቲያኖች። ከልባቸው ተመልሰው አንድ መንፈስ ይዘው አንድ ይበቃናል፣ ትንሽ ነው አንዱ ይበቃናል ብሎ ታዲያ ሌላ ውስጥ የተለያ ያለ ይህንን መንፈስ ጌታ ነው ይህ አቅም ይጠይቅ፣ ልብ ይጠይቅ፣ ወንድነት ይጠይቅ፣ ጉልበት ይጠይቅ፣ ሰው መሆን ይጠይቃል፣ ቅንነት ይጠይቃል፣ ፍቅር ይጠይቃል፣ ትህትና ይጠይቃል፣ እውነት ይጠይቃል። ብዙ ነገር አንዳንድ ቦታ ስታዩት በእርግጥ የሚያስገድሉ ነገሮች አሉ። በጣም ብዙ ችግር አለ። እሱን እንትን ስለዚህ አሁን ልናስተውል የሚገባው ሀገራችንም ሃይማኖታችንም እኛም እንደ ግለሰብ በ2012 አልቅሰን አንብተን ጆሮአችን ተሰቅቆ አይናችን እስኪጠፋች አልቅሰን ምናየው ነገር ዘግንኖ ምንሰማው ነገር አሳቆን ነው የከረሙ። አሁን ቁጭ ብለንና ልቅስ ወይስ መፍትሄ እንፈልግ? መፍትሄ እንፈልግ። ማናችንም ለጠላታችን መመቸት የለብን፣ ለመፍትሄ ነው መሄድ ያለብን። ምክንያቱም ቤታችንን፣ ህይወታችንን፣ ቅድስት ቤተክርስቲያናችንን ለማይሆኑ ሰዎች አሳልፈን ስለሰጠናቸው የማይሆንን እጅ ላይ ስላስቀመጥ ነው የሁሉ መከራ ወረደ። አሁን ግን መፍትሄ መፈለጊያ ነው እንጂ 2013 መፍትሄ መፈለጊያ ነው። እግዚአብሔር ከእኛ ጋር መሆኑን ማሰቢያ ነው። እንደ ሶምሶን እግዚአብሔር ሆይ ኃይላችንን መልስ። ዓይናችን ጠፋ፣ አንገት ታረደ፣ ማህተም ተፈታ፣ ልጆች ተፈናቀሉ። ስደተኞችን፣ ረሃብተኞችን፣ ምርኮኞችን የምታበረታ አምላክ ኃይላችንን አንድ ጊዜ አድስልን። ቤተ ክርስቲያኒቱ ህፃናት ማሳደጊያ ይኖራል፣ አረጋዊ መኖሪያ ይሆን፣ ካህናቶቿ ጽድቅ ይለበሱ፣ ደጆቿ አይዘጉ ይከፈቱ፣ በነፃነት ትቀድስ፣ በነፃነት ታወድስ፣ በነፃነት እልል እንበል፣ በፈለግነው ቋንቋ እናመስግን፣ ክብርህ በእኛ ይገለጥ ብለን ክብሩን የምንገልጥበትን መፍትሄ እንድንፈልግ አምላካችን ይርዳን፣ አምላካችን ይርዳን። ሁለተኛው ልባችንን አጥብቀን የምንጠብቀው እግዚአብሔር የሚለውን ትተን ራሳችን የምንለው እንዳናደርግ። የመጀመሪያው ምንድን ችግር ውስጥ እንዳንገባ አጥብቆ መጠበቅ፣ ችግር ውስጥ ከገቡ በኋላ ደግሞ መፍትሄ ማየት። አሁን ደግሞ እግዚአብሔር የሚፈልገውን ትተን እግዚአብሔር የማይፈልገው እንዳናደርግ ልባችንን አጥብቀን መጠበቅ አለብን። ይህንንም በታሪክ እናስደግፋለን። ለዚህ የምናስደግፈው ታሪክ ሳኦል አንደኛ ሳሙኤል ምዕራፍ 13 ምዕራፍ 14
ምራፍ 15 የናንተ ልባባችሁ ቀደም እንዳልነው የሰው ልጅ ህይወት ምራፍ ግን ብዙ ቁጥሮች አሉት አንዱ ገጽ አንዱ ምራፍ ሲገለጥ አንድ ታሪክ ይጻፋል በህይወታችን ውስጥ አንድ ቁጥር ሲቀየር ደግሞ ህይወታችን በዛው ልክ ይቀየራል ምራፍ 13 ቁጥር 1 እና ቁጥር 12 ላይ ስለዚህ ፍልስጤማውያን ወደ ገልጌላ ይወርዱብኛል እኔም የእግዚአብሔርን ሞገስ አልለመንኩም አለ ስለዚህ ሳልታገስ የሚቃጠለውን መስዋዕት አሳረግኩ አሁን ሳኦል እግዚአብሔር ገልጌላ ወርደ ፍልስጤማውያንን ድል ታረጋለ ብሎ ነግሮታል የተነገረው የድል ቃል ታሸንፋል አትጠራጠር ኃይል አለ እኔ ካንተ ጋር ምንም የሚያስፈራ ነገር የለም ፍልስጤማውያን ወደ ጌልጌላ ወርደዋል አንተ ወደ ጌልጌላ ወርደ ታሸንፋል ነገር ግን ለማሸነፍ ሳሙኤል ወደ አንተ መጥቶ ሞገስ እንዲኖር በኔ ዘንድ ሞገስ እንዲኖር እሱ መስዋዕት ያቃጥልልናል መስዋዕት ያቃጥልልናል ሳሙኤልን ጠብቀው ሳሙኤልን ምን ማለት ጠብቀው ሳኦል ተፈጥሮ በጣም ችኩል ነው። ምሳሌ 21:5 ላይ ችኩል ሰው ለመጉደል ይቸኩላል። እግዚአብሔር ከመጉደል ያድነን ከመቸኮልም ይጠብቀን። አሁን ምን አደረገ? ትዕግስት አጣ። ሳሙኤል ሽማግሌ እየመጣ ሳኦል ግን ትዕግስት አጣ። ስለዚህ ክህነት ሳይኖረው ካህናት የሚሰሩትን ካህናት በእግዚአብሔር ፊት አቅርበው የሚያቃጥሉትን መስዋዕት ራሱ ተነስቶ አቃጠለ አደረገ ሳሙኤል መጣ ምን አደረገ ፍልስጤማውያን ወደ ጌልጌላ ወረዱ እግዚአብሔርን ሞገስ አልለመንኩ እግዚአብሔርን ሳልታገስ አንተን ሳልጠብቅ የሚቃጠለውን መስዋዕት አሳረ ግን አመነጠፋል ሳልታገዝ እግዚአብሔር ይቀርባል ይቀርባል አላበጀህም ብሎ ገሰጸው ሳሙኤል ያረከው ጦር ተገሰጸ ነገር ግን እግዚአብሔር ይቀርባል እድል ተሰጠ ህይወቱ ተገለጠ ምዕራፍ 14 ገብታችሁ ምዕራፍ 15 አንደኛ ሳሙኤል 15 ላይ እግዚአብሔር አሁን ሌላ ትእዛዝ ሰጠ ለምርኮ ሳስት ለምን ምንም ሳታደርግ ሄደ እንዳለ አክፈተ ከብቱን ንብረቱን ሀገሪቱን አክፈተ አቃጥለ ድል ነስተ ባዶ እጅ ተመለሰ እንዳትማረክ እንዳታመጣ አጥፋ እንዳይከተሉ አቃጥል ብሎት ሁሉንም ትእዛዝ ሰጠ ማን እግዚአብሔር ቀደም መስዋዕት ይታረግልኝ ተባለ ቸኩሎ ምን አደረገ ራሱ አሳረገው ሳተ አሁን ደግሞ ሳሙኤል መጣ እንዴት ነው አሁን ግን በማመን ፈንታ ዋሸ ቅድም ቸኮለ አሁን ደግሞ ምን አደረገ ዋሸ እንዲህ አለ ህዝቡ ግን ለአምላክን በጌልጌላ ይሰው ዘንድ ከእርሙ የተመረጡትን በጎቹን በሬዎቹን ከምርኮ ወሰደዋል ህዝቡ አይደለም እሱ ነው ጥሩ ጥሩን ለመስዋዕት ከምርኮ አምጥቷል እርም ነው እያለው እግዚአብሔር ሳሙኤልም ለምርኮ ሳስተ ለምን የእግዚአብሔርን ቃል አልሰማ ለምንስ በፊቱ ክፉ አደረግ ሳኦልም ሳሙኤልን አለ ሊዋሽ ደግሞ የእግዚአብሔርን ቃል ሰምቻለሁ እግዚአብሔርን በላከኝ መንገድ ሄጃለሁ የአማሌቅን ንጉሥ አጋግን አምጥቻለሁ አማሌቃውያንን ፈጽሜ አጥፍቻለሁ ንጉሱን ማረካ አምጣ ብሎት
ማንንም እንዳትማረክ ነው ያለው። ማንንም እሱ ግን የእግዚአብሔርን ቃል ሰምቻለሁ የእግዚአብሔርን በላከኝ መንገድ ሄጃለሁ። እግዚአብሔር ማርካም ታምን ነገር አልነበረ። ቀጥሎ ሳሙኤል ህዝቡ ግን ሳሙኤል የምሰማው ድምጽ ምንድን ነው? ህዝቡ ለአምላክ ለእግዚአብሔር በጌልጌላ ይጸውዘን ከእርሙ የተመረጡት በጎችና በሬዎች ከእርሙ ወሰደ። ሳሙኤልም መልሶ እንዲያለው በእውኑ የእግዚአብሔር በእውኑ እግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ማዳመጥም የአውራ በግ ስም ከማቅረብ ይበልጣል። አመፀኝነት እንደ ማርተኛ ኃጢአት፣ እልከኝነትም ጣዖት ተራፊን እንደ ማምለክ ነው። የእግዚአብሔርን ቃል ንቀሃልና እግዚአብሔር ንጉሥ እንዳትሆን ናቀሃል። እግዚአብሔርን አለመስማት ችግር አለው ተብሎ ትምህርት ሲሰጥ ሰዎች ይከፋቸዋል፣ ይቆጣሉ። አንዳንድ ጊዜ እስኪ ለራሳችን እንደምናስበው ለራሳችን እንደምንሰጠው ዋጋ ለእግዚአብሔር ከሱ አሳንሰን ልስት ነው። ሰዎች ዓለም ላይ ካዱ የሚባሉ ሰዎች በራሳቸው አስተያየት ጠቢብ ሆነው ምናምን እግዚአብሔር እያለ እንዴት ዓለም ላይ በሽታ ይኖራል? እግዚአብሔር እንዳለ እያለ ሕፃናት ለምን ይሞታሉ? እግዚአብሔር እያለ እንደዚህ እንደዚህ ለምን ይሆናል? እዚህ ሀገር ቁጭ ብለው ሁሉም ሰው ውርጃ ይፈቀድ ሲባል ደስ ብሏቸው ምን ይላሉ? ይፈርማል። ወንድና ወንድ ይጋባ ይፈርማል፣ ይደግፋል። ሴትና ሴት ይጋባ ይጋባል። ወንድ ጾታውን ይቀይር፣ ሴት ጾታዋን ተቀይር፣ ሕፃናቱን ሕይወት ሁሉ እስከማበላሸት፣ የሰው ሕይወት እስከማመሰቃቀል ሰው ሁሉ ቁጭ ብሎ በገዛ ራሱ ኃጢአት ይፈቅድና ተጠያቂው ማን ነው? እግዚአብሔር። ተጠያቂው እግዚአብሔር። እስኪ እያንዳንዱ ሰው ስሜቱን ይመርምር። እስቲ እንዴት ነው ሰው ሲያናድደን ምንበሳጭው? እንዴት ነው ቃላችንን ካልሰሙን ቤት ውስጥ በተለይ ባለትዳር ሆነን ሚስት ባሏን አዛው አልሰማ ካላት፣ ባል ሚስቱን አዞ አልሰማ፣ ወንድም እህቱን፣ ታላቅ ታናሹን፣ አለቃ ሰራተኛው አልሰማ ካሉ እንዴት ነው ምናምን መንግስት ሰው አልሰማ ካለው መሳሪያ አውጥቶ ወታደር አፍስሶ እስከ ማስገደል የሚደርሰው ቃላችን ምን ለማለት ነው? እንዲከበር አይደለም? ከኪሳችን ብር ወድቆ ቢጠፋ ተጠያቂው ማን ነው? እግዚአብሔር ነው። የቤት ቁልፍ ቢጠፋ ተጠያቂው ማን ነው? እግዚአብሔር። ተወቃሹ ማን ነው? እግዚአብሔር። ከስራ ብንባረር፣ እግዚአብሔር ስራ ብናገኝ፣ እግዚአብሔር ምንም ነገር ብንሆን ተጠያቂ ሁሉ ነገር እግዚአብሔር። የእኛ ሲሆን ችግር የለውም። እኛ ስንናገር ቃል ያልተከበረም ብለን ወላጅ ልጁን ሲቀጠቀጥ ችግር የለውም። እግዚአብሔር እኛን ቃሌን አልሰማችሁም ብሎ ግን ትንሽ ከቆነጠጠ እግዚአብሔር እንደሱ አይደለም፣ እንዴት እንዲህ ያደርጋል ተብሎ ይወቀሳል። አልደሰትም አለ እግዚአብሔር። በምታቃጥሉት መስዋዕት የምታቀርቡት ነገር አልደሰትም። በጣም ደስ የሚለኝ እኔን ምን ብትሉ ብትሰሙ። ስለዚህ አፍቀልባችን የምንጠብቀው እግዚአብሔር የሚለውን ትተን የማይለውን እንዳናደርግ እንጠብቅ። ልባችን እግዚአብሔር ወይ ምንድን ነው ምትለኝ? እንዴት ነው የምትፈልገው? አቁመ በመቀደስ አገልጋዮችን ታስተምረኛል፣ በላይፍ ታስተምረኛል፣ በእጄ ስልክ ላይ ትምህርቴን ጭነህልኛል፣ በቲቪ ላይ ጭነ በሁሉም ነገር ከምንም ጊዜ በላይ እግዚአብሔር ለቃሉ ቅርብ የምንሆንበትን ነገር አመሻሽ። አስቡ፣ በዚህ ምድረ በዳ በዚህ ስደት ዓለም ላይ ምንም አይነት ነገር ከቤተ ክርስቲያን ውጭ በዩቱብም ባይተላለፍ በፌስቡክም ባይተላለፍ ምን ባይል ምንም ነበር።
መዝሙር መስማት ፈልጭ በቃ ቤተክርስቲያን ደግሞ ምንም ነገር ካልሄድን በቃ ምንም ነገር ማንሰማው ምንም ማንሰማው ምንም ስለዚህ በህይወታችን ውስጥ እግዚአብሔርን መስማት ከምንም በላይ ደስ ስለሚያሰኝ ልባችንን እንጠብቀው ማንን ለመስማት እግዚአብሔር አለያስ መናቃለ መዋረዳለ መጣላለ እግዚአብሔር ደግሞ ፊቱን ካዞረ ማንም ሊያስገድደው አይችልም ሳኦልን ምናለው ንጉስ እንዳትሆን ናቀሃለው ሳኦልም ሳሙኤልን ህዝቡን ስለፈራ ሁለተኛው ሸክ ቃላቸውንም ስለሰማው የእግዚአብሔር ትእዛዝና ያንተን ቃል በመተላለፍ በድያለሁ አሁንም እባክህ ኃጢአቴን ይቅር በለኝ ለእግዚአብሔር እሰግድ ዘንድ ከኔ ጋር ተመለሳለሁ ሳሙኤልም ሳኦልን የእግዚአብሔርን ቃል ንቀሃልና እግዚአብሔርን በእስራኤል ላይ ንጉስ እንዳትሆን ንቁሃልና ከአንተ ጋር አልመለስም እግዚአብሔር ከሌለ ነቢያቱ የለ እግዚአብሔር ከሌለ ድንግል ማርያም የለችም እግዚአብሔር ከሌለ መላእክቱ ተይሉልን እግዚአብሔር ከሌለ ማንም አያስጥለን ማንም የሚያስፈልገን አስቀድሞ እግዚአብሔር ነው እግዚአብሔርን ስንይዝ ነው የእግዚአብሔር ሰዎች ከምድር በላይ ከሰማይ በታች ሁሉ የተመረጡት ቅዱሳኖች ሰማዕታቶች በእግዚአብሔር ፊት የሚቆሙት መላእክቶች እመቤታችን በሕይወታችን ውስጥ ከእኛ ጋር የሚሆኑት እግዚአብሔር ከእኛ ጋር ከሆነ ብቻ እግዚአብሔር ከእኛ ጋር እግዚአብሔር ከእኛ ጋር ከሌለ አንዱም ከእኛ ጋር መሆን አይፈልግም ተፈጥሮ እንኳን መሆን አትፈልግም እግዚአብሔር ሲለይ ሞገስ አይኖረንም እግዚአብሔር ሲለየ ጸጋ አይኖረንም እግዚአብሔር ሲለየ ክብር አይኖረንም እግዚአብሔር ሲለየ ኃይል አይኖረንም እግዚአብሔር ሲለየ እርምጃችን ሁሉ መንገዳችን ሁሉ በሾህ የታጠረ ነው የሚሆነው ምንም የሚመች ነገር አይገጥመንም ለእኛስ የሚሻለን ወደ ማመቅረብ ነው ወደ እግዚአብሔር ሳሙኤልም ሊሄድ ዞር በባለ ጊዜ ሳኦል የልብሱን ጫፍ ያዘ ተቀደደ የቅዱሱን የእግዚአብሔርን ሰው ልብስ ቀደደለት እግዚአብሔር በአንድ በሌላ መናገር ይችላልና ሳሙኤልም እግዚአብሔር የእስራኤልን መንግስት ዛሬ ካንተ ቀደዳት ካንተ ለሚሻልም ለጎረቤት ሰጣት የእኛ ክብር ለሌላ እንዳይሰጥ የኛ ኃይል ለሌላ እንዳይሰጥ የኛ መወደድ የኛ ጸጋ የኛ ጉልበት ለሌላ እንዳይሰጥ እግዚአብሔርን ሰንተን ልባችንን ጠብቀን ከመስዋዕት ይልቅ መስማትና መታዘዝ እንድናስቀድም እሱ እግዚአብሔር ይርዳን ይህ ዓመት የማሸነፍ ይህ ዓመት የኃይል ይህ ዓመት እንባ የሚታበስበት ይህ ዓመት ጉልበት የምናወጣበት የቤተ ክርስቲያናችን ክብሯ የመስቀሉ ኃይል ከፍ የሚልበት ዝማሪያችን ገና እንዘምራለን እንደተባለው የሚለወጥበት እንባችን የሚታበስ እንዲሆንልን የአምላካችን ፈቃድ ይሁን ልብህን ጠብቀው ልብሽን ጠብቂው በማንኛውም ሕይወት ውስጥ ብንሆን ልባችንን ጠብቀን የኋላውን እየረሳን በፊት ያለውን ለመያዝ እንድንዘረጋ አምላካችን እርሱ ይርዳን አምላከ ቅዱስ ሕዝቅያስ አምላከ ዳዊት እነሱን በረዳበት ኃይሉ እኛንም ይርዳን ከማንችለው ነገር ሰውሮ ከምንፈራው ነገር ጠብቆ ወደ ክብር ይመልሰን ወስብሐት ለእግዚአብሔር ስለቃሉ ባለቤት ነው እግዚአብሔር ከምስጋና ድረሰው ልብህና ጥቀተብክ በሚል ርዕስ ተነስተው ትምህርቱን ሰፋ አድርገው ያስተላለፉልን ለመምህራችን ለዲያቆን ሕዝቅያስ እግዚአብሔር አምላክ ቃሉን ያሰማልን የአገልግሎት ዘመናቸውን ያርዝምልን በሚል ከፍናል ከዚህ በመቀጠል እንደተለመደው እግዚአብሔርን በመዝሙር እናመሰግንና መርሃ ግብራችንም በጸሎት እንዘጋለን አሁን እህታችን አንድ መዝሙር ትዘምርልናለች ቀጥታ ወደ እሷ እንሄዳለን
Yeah.
እሺ ስለ ዝማሬው ዝማሬ ባለቤት እግዚአብሔር የተመሰገነ ይሁን ለእናችሁ ዝማሬ መላእክት ያሰማልን። እሺ ለጸሎት እንዘጋጅ። አምላካችን አባታችን እግዚአብሔር ወይ አውለ የምታሳድረን አሳድረን የምታውለን አንተ ስለሆን ከማታ እስከ ጠዋት እንደጠበቅከን ከጠዋት እስከ ማታ ስለጠበቅከን እናመሰግናለን። አሁንም ደግሞ ከማታ እስከ ጠዋት እንድጠብቀን የቀረ ሰዓታችን የቀረ ጊዜያችንን ለአንተ አደራ እንሰጣለን። ጌታ እግዚአብሔር ሆይ ያለፈው ያዘንበት ቤተ ክርስቲያን አንገቷን ያቀረቀረችበት ምዕመናን የተሸማቀቁበት ሀገር ሰላም ያጣችበት ያ ያለፈ ዘመን በአንተ በቃ በአንተ ቸርነት በቃ እንዲባልልን በፍጹም ቸርነት ተማምነን እንማጸናለን። ይህንን በምድራችን ላይ የተበሸተነ ክፉ በሽታ አውጥተ የተዘጉ በሮች ሙሉ በሙሉ ተከፍተው ሰዎች ከመሳቀቅ ድነን በነፃነት ወደ ቀደመ ክብራችን እንድንመለስ ቸርነትን ያግዘን። ሁሉም በአንተ ቸርነት ነው የሚሆነውና ከምንፈራው ነገር ጠብቀ ከማንችለው ነገር ሰውረ ሁሌም ለክብርን ሁሌም ለቸርነት እንድታቆመን ቅዱስ ስም እንዲህ እያልን እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስት ስምጣ፣ ፈቃድ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንም ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላም ሰላም እንልሻለን። በአሰበሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ለአብ ምስጋና ለወልድ ምስጋና ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። በሰላም ወደየባታችሁ በሰላም ያግባችሁ።